አንዳንዶቻችሁ ማሰገጤ አርት ማጣቁ ደንቆሮች ማለት ነው። ግንባሯ ላይ ጥይት ተመታ እንዴ ቆማ ትሄዳለች ይላል። ላይቭ ላይ ቤቱን ከፍቶ ለጥፎ ዘቅዝቆ ይሰድባታል። በደርግ ዘመን ቢሆን አንቺን በጥይት ደርግ ገሎ ከእናትሽ የሀምሳ ብር የጥይት ማብረጃ ይቀበል ነበር። እውነት ጫማዋን እስከምታጠልቅ ድረስ ውሸት ግማሽ ዓለምን ትዞራለች ይለናል። ሰላም ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ዛሬም ተመልሼ መጥቻለሁ። ዛሬም የተለያዩ ቪዲዮዎችን እናያለን። ባለጎና አርከን የምናያቸው ነገሮች አሉ። ሐሳብ አስተያየቶቻችንን እንሰጣለን። ሁላችሁ መሰብ አስተያየቶቻችሁን ስጡ። ይህንን ቻናል ሰብስክራይብ በማድረግ ቤተሰቡን መቀላቀል ትችላላችሁ። የሆናችሁ ደግሞ ይህንን ቪዲዮ ላይክ አድርጉ። ለቪዲዮ እንሄዳለን። ይመቻችሁ። በዚህ ዘመን መወለድ ጥቅም ወይስ ጉዳት? ጥቅም ወይስ ጉዳት? ታዲያ ታሪኩ እንዲህ ነው። የጓደኛችን ቤት ነበር ይሄድ ነው። ነገር ግን ካለ ወትሮ በጣም ብዙ ሶፍት አለው። ለምንድን የኖረው ስል ከኢሮፕ የመጣ አንድ ሰው ስላለን ለምንድን ነው ግን ኤሮፓያኖች በጣም ሶፍትን የሚወዱት? ያገኘሁት ምላሽ እጅግ በጣም አጭር ነበር። የአየር ንብረታቸው እጅግ በጣም ቀዝቃዛ ከመሆኑ የተነሳ ለመጥረጊያነት ሶፍትን ይመርጣሉ ነው። ነገር ግን ሞቅ ያለ ለብ ያለ ውሃን መጠቀም ጀምረናል። እናማ ጨዋታን ጨዋታ ያነሰዋል ብዬ ነበር። የሰው ልጅ ወደ ዘመን ሶፍት ከመግባቱ በፊት ከተጸዳዳ በኋላ ለመጥረጊያነት ምንድን ነው የሚገለገለው ወደሚል ጥያቄ የገባሁት። እባካችሁ ከዚህ ቪዲዮ በኋላ ማየት የማትፈልጉ ሰዎች ውጡ። አዎ ብዙዎቻችሁ እንደጠረጠራችሁት የሰው ልጅ የመጀመሪያ የንጽህና መጠበቂያው ድንጋይ ነበር። ከተጸዳዳ በኋላ የሚጠርግበት ማለት ነው። በምስሉ የምትመለከቷቸውን ድንጋዮች በመጠቀም እንዲሁም ደግሞ ወደ ወንዝ በመወርወር የንጽህና መጠበቂያ አድርጎ ይገለገል ነበር። የፈረደባት ግሪክ ናት ለመጀመሪያ ጊዜ ፔስቶ የተባለውን ድንጋይ ለማህበረሰቡ ያስተዋወቀችው። ነገር ግን ጠላቶች ካሏቸው የጠላቶቻቸውን ስም ላዩ ላይ በመጻፍ ተጸዳድተው ወደ ወንዝ ይወረውሩ ነበር። ዘመናዊነትና ስልጣኔ ለማህበረሰቡ በስትክክል አመጣም ብለው ነበር ሮማንያኖች። ይህም ከተጸዳዱ በኋላ መጥረጊያ ነበር። ቴርሶሪየም ይባላል። ቴርሶሪየም ማለት ስፖንጅ ኦን ስቲክ ወይም ደግሞ በእንጨት ላይ ያለ ስፖንጅ በማድረግ ለመጸዳጃነት የሚገለገሉበት ነበር። ነገር ግን ይሄ አገልግሎቱ ለአንድ ሰው አይደለም። ከተጠቀሙ በኋላ አጽድቶ ቦታው ላይ ይቀመጣል። የሚቀጥለው ሰው ደግሞ መጥቶ ይገለገልበታል ማለት ነው። እንደምንም ታዲያ ያ ዘመን አለፈ። የስቲኮቹ ዘመን ሲያልፍ ማን እንደመጣ ልንገራችሁ። እድሜ ለኢስት ኤዥያኖች ኮርንኮብ ወይም ደግሞ በዘልማድ ቆረቆንዳ የሚባለው ወይም በቆሎን ግጠን ከጨረስን በኋላ ያለው ፓርት ለመጸዳጃ መጥረጊያነት። ዘመኑ ተሻሽሎ እንጂ እስቲ ሶፍቱን አቀብኝ ሳይሆን ኮርንኮቡን ወይም ደግሞ ቆረቆንዳውን አቀብኝ ነበር የምንባባለው። አይ ታዲያ እንደ ድል ሆኖ በ1870ዎቹ ከሶፍት ጋራ ተዋወቅን እንጂ የሰው ልጅ ከድንጋይ ወደ እንጨት፣ ከእንጨት ወደ ቅጠል፣ ከቅጠል ወደ ቆረቆንዳ፣ ከቆረቆንዳ ወደ ጋዜጣ እያለ ነው እዚህ ላይ የደረሰው። በጣም ከታላቅ ይቅርታ ጋር ግን ጠየቅሻት በሉኝና፣ ፊት በውሃ ይታጠባል፣ ፀጉር በውሃ፣ ጥርሳችንን ብረሽ ስናደርግ በውሃ። ነገር ግን ያንን በደረቅ ወረቀት ወይም ደግሞ በሶፍት እዳዝንት ሜካኒሴስ እዳዝንት አምሶሪ ትግስት እዳዝንት። እናቱ ለምን መሰለሽ በሌላ ዘመን ቢሆን አልኳት፣ ፌስቡክ ላይ ነው ያወራሁት። በኢቨን ህወሓትም ሆነ በደርግ ዘመን ቢሆን አልኳት፣ እንደዚህ ነው ያልኳት። በደርግ ዘመን ቢሆን አንቺም በጥይት ደርግ ገሎ ከእናትሽ የሀምሳ ብር የጥይት ማብረጃ ይቀበል ነበር። በኃይለስላሴ ቢሆን ልክ እንደነ በላይ ዘለቀ አንጠልጥሎ ይገልሽ ነበር። በአጼ ምኒልክ ቢሆን ጡትሽን ይቆርጠው ነበር። በአቢቹ ዘመን ግን እንደዛ ሆነሽ ኢትዮጵያ ላይ እንደፈለግሽ ፉን ፉን ማለት ትችያለሽ እያልኳት ነው እጣችንን። በአቢ ዘመን ኢትዮጵያ ላይ መናገር አይችልም፣ ከተናገር ትገደላለ ነው መሴጁ አይደለ? የዛው ኢትዮጵያ ላይ ሆነሽ ነው ይህን ያደርግሽው። ተናግረሽ ማን ገደለሽ? ኢትዮጵያው ላይ ሆነሽ እኔ አሜሪካውኛ ያለ ማንም ብልጽግና መች ተኮሰባት? አልተኮሰባትም እኮ ክላሽ ያደርጋል። ይቅርታ ክላሽ ያደርጋል እኮ አሜሪካን ሆኜ እንደዛ ባረገው አፌን ተይዤ ነው ኢትዮጵያ ብገባ እገደላለሁ ብዬ ግንባሬ ላድርጌ ቢሆን የስ ኢት ሜክ ሴንስ። ኢትዮጵያ ላይ እየኖርሽ ኢትዮጵያ ላይ እንደዛ ፈታ ብለሽ ከሆች ኢትዮጵያ ላይ መብት እየተሰጠ ነው ማለት ነው። አራት ነጥብ መብት ተሰጥቶሻል። ይህን የሰጠች ደግሞ አቢቹ ይባላል። አራት ነጥብ አለ ገርማ ሞቶላ ይላል ሮሞ እንደዚህ ያለ ገርማ ሞቶላ በል እስኪ አንዴ ገርማ ሞቶላ ምን ማለት ገርማ ሙቶላ ማለት በቃ ያምርበታል። ቡሎን ገርማ ሙቶላ የሚል አንድ ዘፈን አለና ኦሮሞዎች እንደዛ ስለለበሽ አንዱ እንዲያውም ሲስቅ ነበረ። አቅፎ ተብላ ፎቶ እየተነሳ ምላስ እያወጣ ሙድ ሲይዝ ነበረ። አልነኳት። ስለዚህ ክላሻሱያ ይባላል ይዝ አቋለሁ የወለጋ ልጅ ነው ምናምን በጣም ደስ የሚል የሚያደርግልኝ እሱ እንደውም ምላስ አውጥቶባት አይደለም፣ እስቲ ምላስ ማውጣት ትችያለሽ አይነት ነገር ነው አይነት ነገር ገብቶኛል። ሜካፕ ተቀላጽ እሱም ከፉ
እሱም ያራዳልኝ ጭስ ነው አባቴ ሄዷል እስቲ ምላስሽን አውጪ ይሄኛው ደግሞ በጣም ይገርማል በመጨረሻም አውሬው በይፋ እየተገለጸ ነው ይላል የኢትዮጵያ ህዝቦች ትንቢቱ እየተፈጸመ ነው በአሜሪካና በአውሮፓ የምናያቸው የአውሮፓ ምልክቶች በአንድ አርቲስት አማካኝነት ወደ ቅድስትቷ ሀገር ለማምጣት እየተሞከረ ነው ይህ በፍጹም አይሳካም እኛ እናውቃለን እኛም ላይ የሚመጣ ሁሉ ይምጣ ብሎ ይቀልዳሉ ሌሎች እሺ ተከሳሹን አስገቡልኝ እሺ ስምሽ ማን ነው ምን ነው አትናገሪም እንዴ ስምሽን ክቡር ፍርድ ቤት አፈን ታስረ ያለው መናገር አልችልም ነፃነቴ ተገፋል ይያለች እኮ ነው ሾርኔ መሆኑ ነው እንግዲህ ለመሆኑ ከዚህ በፊት መናገር ትችል ነበር የተከሰሰችበት ኬዝስ ምንድነው መናገር ትችል ነበር እንዴ ጆራችን እስኪደማ አይደል እንዴ ሲታደነቁረን የምትለው እቺ መርጦ አልቃሽ ማነህ አቃቢ ህግ ስርዓት ይኑር ስድቡን ተውና የተከሰሰችበትን ኬስ ተናገር ይቅርታ ክቡር ፍርድ ቤት እቺ እኮ ከግብረ አበሮቿ ጋር ህገ መንግስቱ በሜካፕ ለመናድ ስትንቀሳቀስ እኮ ነው እጅ ከፈንጂ ያዝናት ለመሆኑ ማን ነው ስሟ ስሜ ልጅ ማኛ ነው የምትለው እቺ ሜጋኛ እሷ ግን ራሷን ኢትዮጵያ እንደሆነች አስባ ነው የምትንቀሳቀሰው ድፍረቷ አይገርምም ክቡር ፍርድ ቤት እንዲህ አይነት ቦታ ላይ በዚህ ሜካፕ ለመታየት የፈለገችበትን ምክንያቱን አጣርተሃል ጥጋብ ነው እንጂ ሌላ ምን ምክንያት ይኖራል እሷ እኮ ሰው ይገደላል ኑሮ ተወዷል ከቤት ይፈናቀላል የሃይማኖትና ሐሳብን በነፃ የመግለጽ መብት ስለሌለ ታፍኛለሁ እኮ ነው የምትለው እቺ ጥጋበኛ ሂሳቧን ስጧት እድሜ ልክ ይፈረድባት በቃ በቃ ግራ ቀኙን አይተናል የቀረበባትን ክስም ሰምተናል ልጅቱ ያነሳችው ሐሳብና ያቀረበችበት መንገድ ከሞላ ጎደል እውነት እንዳለው ተረድተናል በተለይ በተለይ ስለ ኑሮ ውድነቱ የመንግስት ዝምታ እኔንም አሳስቦኛል ልጅቷ አልቀባት ኬዙ ተሰብቶ ወደ መዝገብ ቤት ይመለስ እንዴ ምን ነው ክቡር ፍርድ ቤት ለምን ሰውዬ አትጨቅጭቀኝ እኔ ራሱ ችግር ላይ ነኝ ቁርስ ሳልበላ ነኝ ወዮ ወዮ ጋሻ ለማዮ የዘመኑ ምርጥ ጀግና ሴት ማለት ነው በዝምቷ ህዝብን ያንጫጫች መቤቴን እኔ በሄሯን ምን እንደሆነ ማላቃ ማራቱን ጉራጌ ደቡብ ገለመኔቱን አላቀላትም ግን ደግና ናት መድኃኒዓለምን በዝምታ በአርት ታንጫጫቸው በአፏ ተናግራ ቢሆን ጉርጓል ቆፍረው ነበር የሚቀበሩት ማለት ነው አንዳንዶቻችሁማ ሰገጤ አርት ማጣቁ ደንቆሮች ማለት ነው ግንባሯ ላይ ጥይት ተመታ እንዴ ቆማ ትሄዳለች ይላል ላይቭ ላይ ቤቱን ከፍቶ ለጥፎ ዘቅዝቆ ይሰድባታል ምንም ያደረገችው ነገር የለም የተሰማት የናንተስ ኮመንት ላይ አስቀምጡ በቀጣይ እንገናኛለን ቻው